ይህ ኢትዮጵያ ቴሌቪዥን ነው። እንደምናምስታችኋል ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምሽት የ57 ዜናችን ቀጥሏል። የሁለት ሰዓት አበይት ዜናዎቻችንን ላስታውቃችሁ። ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ጋር ተወያዩ። የታራሚዎችን ሰብአዊ መብት ለማረጋገጥ ባለፉት 5 ዓመታት በርካታ ስራዎች መሰራታቸውን የፌዴራል ማረሚያ ቤት ኮሚሽን ገለጸ። ማረሚያ ቤቶች ካለፈው ስህተት በመማር የታራሚዎችን ሰብአዊ መብት ማረጋገጥና በሙያ በትምህርት እንዲሁም በስነ ምግባር የታነጹ ዜጎች ወደ ማህበረሰቡ መቀላቀል እንዳለባቸውም ተገልጿል። ከውጭ የአሜሪካ ወታደራዊ መርከብ በጋዛ ጊዜያዊ ባህር ዳርቻ ለመገንባት መሳሪያዎችን ጭኖ መጓዝ መጀመሩ ተገለጸ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሆኖ ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አባቶችና ከተለያዩ የሀገሪቱ ክፍሎች ተጉዘው ከተገኙ አባቶች ጋር ውይይት አድርገዋል። የውይይቱ ተሳታፊዎች ሰላምና ጸጥታን፣ የህብረተሰቡን የልማት ፍላጎቶች፣ ቤተ ክርስቲያኒቱ ውስጥ ስላሉ የአስተዳደር ተግዳሮቶች እንዲሁም የሃይማኖት አባቶች ዘላቂ ሰላምን ለማረጋገጥ የሚኖራቸውን ሚና የተመለከቱ ሀሳቦችን አንስተዋል። ጠቅላይ ሚኒስትሩ ውይይቱን አስመልክቶ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ከተለያዩ የህብረተሰብ ክፍሎች ጋር የምናደርጋቸውን ውይይቶች በመቀጠል ዛሬ ከተለያዩ የሀገራችን ክፍሎች ተጉዘው በስብሰባው የተገኙትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አባቶችን ተቀብለን ተወያይተናል ብለዋል። የሃይማኖት አባቶች በማህበረሰብ ውስጥ ወሳኝ ሚና እንደሚጫወቱም ገልጸዋል። የኢትዮጵያ መንግስትና የትግራይ ክልል ጊዜያዊ አስተዳደር ለፕሪቶሪያው ስምምነት ትግበራ ያላቸው ተነሳሽነት አበረታች መሆኑ ተገለጸ። የጦርነቱ መቆም ለሰብአዊ እርዳታ አቅርቦት ምቹ ሁኔታ መፍጠሩንና ተቋርጠው የነበሩ መሰረታዊ አገልግሎቶች ስራ መጀመራቸው አበረታች መሆኑ ተገልጿል። ትጥቅ የማስፈታት፣ የወደሙትን መልሶ የመገንባትና የመሳሰሉ ተግባራት ተጠናክረው እንዲቀጥሉም ተጠይቋል። በአማራና በኦሮሚያ ክልል የሚታዩ ችግሮችም በውይይት እንዲፈቱ መቀመጫቸውን በአዲስ አበባ ያደረጉ የቡድን 7ና የአውሮፓ ሀገራት መልእክተኞች ለኢትዮጵያ ቴሌቪዥን በላኩት መግለጫ አስታውቀዋል። በተያዘው የ2016-17 የምርት ዘመን 2.3 ሚሊዮን ሜትሪክ ቶን የአፈር ማዳበሪያ ወደ ኢትዮጵያ ለማጓጓዝና ከክረምት ወራት በፊት ለአርሶ አደሩ ለማድረስ ታቅዶ እየተሰራ መሆኑም ተገለጸም። በዚህም የአፈር ማዳበሪያ ጭነት ለማጓጓዝ ስራ ከተጀመረበት ጊዜ አንስቶ እስካሁን 905,000 ሜትሪክ ቶን ያህል የአፈር ማዳበሪያ ከጅቡቲ ወደ ሀገር ቤት መጓጓዙ ተገልጿል። አጋጥመው የነበሩ ችግሮችን በመፍታት የአፈር ማዳበሪያው በታቀደለት ጊዜ ወደ ሀገር ቤት እንዲገባ ጥረት እየተደረገ መሆኑ ተገልጿል። መረጃው በጅቡቲም የኢትዮጵያ ኤምባሲ ነው። በአማራ ክልል ያሉ ችግሮችን በመገምገምና የመፍትሄ አቅጣጫዎችን በማመላከት ፈጥኖ ወደ አዲስ ምዕራፍ ለመሸጋገር የሚያስችል ውይይት መደረጉን የክልሉ አመራሮች ገለጹ። አሁን ላይ ያለውን አንጻራዊ ሰላም ወደ ዘላቂ ሰላም ለመቀየር በትጋትና በቁርጠኝነት መስራት እንደሚገባ የጋራ አቋም መያዙንም ገልጸዋል። በቀጣይ ወራት ተቋርጠው የቆዩ ማህበራዊ አገልግሎቶችን በተሟላ ሁኔታ ለማስቀጠል አቅጣጫ መቀመጡንም ተናግረዋል። የብልጽግና ፓርቲ የአፋር ክልል ቅርንጫፍ ጽህፈት ቤት በክልል ማዕከል ሲያካሄደው የቆየው የውስጥ ፓርቲ የ6 ወራት የመደበኛ የስራ ስምሪት የአፈጻጸም ምዘና መድረክ ተጠናቀቀ። የብልጽግና ፓርቲ የአፋር ክልል ቅርንጫፍ ጽህፈት ቤት ኃላፊ ሀጂ ኢሴ አደን ከዚህ በፊት እንደ ክልል የነበሩትን የአፈጻጸም ክፍተቶች የተገመገሙበት መድረክ ስለመሆኑ አብራርተዋል። እንደ ሪፖርተራችን አሊሚራህ ሙሳ ዘገባ የአመራሩ ደካማና ጠንካራ ጎኖች በሰፊው የተለየበትና የአፈጻጸም ክፍተቶችን ለመሙላት ውይይት የተደረገበት መሆኑም ተገልጿል።
128ኛው የአድዋ ድል በዓል በናይሮቢ በሚገኘው የኢትዮጵያ ኤምባሲ በድምቀት ተከበረ። በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌ የአድዋ ድል ለመላው አፍሪካውያንና የአፍሪካ ዲያስፖራ ታላቅ የድል ታሪክ ስለመሆኑ ተናግረዋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በበኩላቸው የአድዋ ድል አፍሪካውያን ለቅኝ ግዛት አንንበረከክም በማለት ድል የተቀናጁበት መድረክ ስለመሆኑ ተናግረዋል። ተመልካቾቻችን፣ የኢቲቪ 57 ዜናችን ይቀጥላል። በዝርዝር ወደምንመለከታቸው ጉዳዮች ነው የምናልፈው። አብራችሁን ሁኑ። ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ሕይወትን ያላምዳል። ለኢኮኖሚያችን የመግባቢያ ቋንቋ በፈለጉን ጊዜና ቦታ ሁሉ የምንገኝ ዳር ድንበር የማይገድበን መዳረሻቸው ለላቀ የከፍታቸው ጥግ ለማይወሰን ምልክታቸው ነን። ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታርቅን ችግር ፈቾች። በዓለም አደባባይ ሀገራችንን የወከለ ቦንዳትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች። ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳብ አዳብረን አብረን ለማደግ በጋራ ምንሰራ። ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች። ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለማት ተመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ የስኬት ሽልማት የተበረከተላቸው አምስት ተቋማት በስራቸው ኢትዮጵያን በአፍሪካ በቀዳሚነት ያስጠሩ ናቸው ብለዋል። ለመሆኑ አምስቱ ተቋማት ለሽልማት ያበቋቸው የትኞቹ ስራዎቻቸው ናቸው? የተወሰኑትን የተቋማቱን ስራዎች ሪፖርተራችን ንብረቴ ተሆነ በተከታዩ ዘገባ ይነግረናል። ውስጥና ኢትዮ ቴሌኮም ኢትዮጵያ ከዘመናዊ ዓለም ጋር እንድትተዋወቅ ካደረጉ ተቋማት መካከል ስማቸው በቀዳሚነት ይጠቀሳል። ግብርና ሚኒስቴር ደግሞ ለአመታት ምጣኔ ሀብቱን ሲደግፍ ኖሮ ዛሬ ከሀገር የተረፈ ስንዴ አምራች ተቋም ሆኗል። በታላቁ የህዳሴ ግድብ ፕሮጀክት ደግሞ የኢትዮጵያ የመስራትና የማድረግ አቅምን ዓለም ተመልክቷል። ተቋማቱ ኢትዮጵያን ከድህነትና ኋላቀርነት ነጻ የማውጣት ተልዕኮን ከማገዝ ባለፈ በአፍሪካ ደረጃ ተጽዕኖ ፈጣሪ የሆነ መገኘታቸው የኢትዮጵያ ተቋማት የስኬት ሽልማትን አግኝተዋል። ያስመረጣቸው ዋነኛው ጉዳይ በሀገር ደረጃ ባላቸው ስኬት ሳይሆን በአህጉር ደረጃ ባላቸው የመወዳደር አቅምና ያስገኙት ውጤት ነው። የኢትዮጵያ አየር መንገድ ከተመሰረተ 8-10 ዓመታት አስቆጥሯል። አፍሪካን ከተቀረው ዓለም ጋር በማስተሳሰርም በአህጉሪቷ ቀዳሚ አየር መንገድ ነው። ከ148 በላይ በሆኑ ዘመናዊ አውሮፕላኖች በ150 መዳረሻዎቹ አገልግሎት በመስጠትም ቀዳሚነቱን ያረጋገጠ ተቋም ነው። አየር መንገዱ ከአዲስ አበባ ውጪ በ3 የአፍሪካ ሀገራትም ተጨማሪ
የአየር ማረፊያዎች አሉት። ተቋሙ ለዚህ ስኬቱ ነው ሽልማት የተበረከተለት። ሌላኛው የስኬት ተሸላሚ ኢትዮ ቴሌኮም ከ1886 ዓመተ ምህረት ጀምሮ ኢትዮጵያን ከዘመናዊው ዓለም ጋር እያስተዋወቀ ያለ ተቋም ነው። ዛሬ ላይ ተቋሙ ለ75 ሚሊዮን ደንበኞች አገልግሎት ይሰጣል። ኢትዮ ቴሌኮም የአምስተኛው ትውልድ ኔትወርክ ባለቤት ሲሆን አዳዲስ የቴክኖሎጂ ውጤቶችን ለደንበኞች በማቅረብ በአፍሪካ ካሉ ተቋማት ስሙ በቀዳሚነት የሚጠቀስ ነው። ሞባይል መኒ ከጀመረ 2 ዓመት ገደማ የሚሆነው 15 ዓመት በላይ በዚህ ዘርፍ ከሰሩ ተቋማት በልጦ ዛሬ ከ43 ሚሊዮን ሰው በላይ በሞባይል መኒ የሚጠቀሙ ኢትዮጵያውያንን ማፍራት የቻለ ብርቱ ሰራተኞች፣ ብርቱ ማኔጅመንት ያለው የኢትዮጵያን ለውጥ በቴክኖሎጂም በግብርም እያረጋገጠ ያለ ተቋም ነው። በዓለም አቀፍ የፖስታ አገልግሎት የ129 ዓመታት ታሪክ ያለው የኢትዮጵያ ፖስታም የስኬት ሽልማትን አግኝቷል። ከአዲስ አበባ ከተማ መመስረት ከ5 ዓመት በኋላ የተቋቋመው የኢትዮጵያ ፖስታ በከተማዋ መልእክትን በቀላሉ በማድረስ ስራውን ጀምሮ በአፍሪካ ደረጃ ታላቅ ተቋም ለመሆን በቅቷል። የፖስታ ድርጅቱ የሚያሳትማቸው ቴምብሮችን በመጠቀምም ኢትዮጵያ ያሏት ጸጋዎችን ለዓለም አስተዋውቋል። አሁን ላይ በቴክኖሎጂ ምክንያት መልእክት መላላክ ቀላል ቢሆንም የኢትዮጵያ ፖስታ አገልግሎት በዚህ ውድድር ውስጥ አልፎ ስኬታማ በመሆኑ እውቅና አግኝቷል። ሌላኛው የኢትዮጵያ ተቋማት ስኬት ሽልማትን ያገኘው ተቋም ደግሞ የግብርና ሚኒስቴር ነው። ግብርና የኢትዮጵያ ምጣኔ ሀብትን በቀዳሚነት እየደገፈ ዘመናትን አስቆጥሯል። ዛሬ ላይ ደግሞ በስንዴ ምርት ኢትዮጵያ ትርፍ አምራች ሆናለች። ይህ ስኬትም ሚኒስቴር መስሪያ ቤቱን የስኬት ተሸላሚ አድርጎታል። የዛሬ 3 ዓመት 4 ዓመት ኢትዮጵያ ስንዴ ከውጭ ታስገባ ነበር። ኢትዮጵያ በአፍሪካ ውስጥ ከፍተኛ ስንዴ በሚያመርቱ አገራት ተርታ በዝቅተኛ ደረጃ የምትታይ ነበረች። ዛሬ በአፍሪካ አንደኛው ስንዴ አምራች ብቻ ሳንሆን በአፍሪካ ሁለተኛው ስንዴ አምራችን በእጥፍ ደረጃ እንበልጣለን። ይህ ትልቅ ድል ነው። ሌላኛው የኢትዮጵያ ተቋማት የስኬት ተሸላሚው ታላቁ የህዳሴ ግድብ ሲሆን ኢትዮጵያን ከአፍሪካ በቀዳሚነት የሚያስጠራ የኃይል ማመንጫ ፕሮጀክት ነው። ግድቡ ኢትዮጵያ ደጋግማ የተፈተነችበት ቢሆንም የኢትዮጵያውያንን የማድረግ አቅም ግን ዓለም ተመልክቶበታል። ግድቡ ኢትዮጵያን ከአፍሪካ ጋር በማስተሳሰር አቅሙና የኢትዮጵያውያን የኩራት ምንጭ በመሆኑ የስኬት ሽልማት ተበርክቶለታል። ግድባችንን ከዘፈን ወደ መጀመር፣ ከመጀመር ወደ ማገባደድ፣ አሁን ደግሞ ከሞላ ጎደል የሲቪል ስራውን ወደ መጨረስ ደርሰዋል። የህዳሴ ግድብ በአፍሪካ አንደኛው ግድብ ብቻ አይደለም፣ በአፍሪካ ከፍተኛ ፈተና የገጠመው ግድብ ነው። ሁሉም ኃይል በሚታይና በማይታይ መልኩ ግድቡ ድረስ በመሄድ ሰዎች በመግዛት እቅዱን እንዳያሳካ በከፍተኛ ደረጃ ፈተና የገጠመው ግድብ ነው። ይህ ግድብ ፈተናን ተቋቁሞ የኢትዮጵያንን ቁጭት እና የኢትዮጵያን የመልማት ፍላጎት ለማሳካት ከማሳየቱም በላይ ዛሬ ኢትዮጵያ ውስጥ ሰርፕለስ ኢነርጂ እንዲመረት ካደረጉ ግድቦች እና የኃይል ማመንጫዎች አንዱና ቀዳሚውን ቦታ የሚይዘው የኢትዮጵያ ህዳሴ ግድብ ነው። የኢትዮጵያ ተቋማት ስኬት ሽልማትን ያገኙ 5 ተቋማት ኢትዮጵያ በአፍሪካና በዓለም ፊት በግዝፈት እንድትቆም የሚያስችሉ ስራዎችን የሰሩ ናቸው። የህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ከፓኪስታን አምባሳደር አቲፍ ሸሪፍ ጋር ተወያየ። ውይይቱ ኢትዮጵያና ፓኪስታን ረጅም እድሜ ያስቆጠረ ግንኙነታቸውን ማጠናከር በሚችሉባቸው መንገዶች ላይ ያተኮረ ነው። የፓኪስታን አምባሳደር አቲፍ ሸሪፍ ሁለቱ ሀገራት በንግድ፣ በቱሪዝም፣ በትምህርት፣ በቢዝነስና በሌሎች ዘርፎች ያላቸውን መልካም ግንኙነት ማጠናከር ያስፈልጋል ብለዋል። የኢትዮጵያ አየር መንገድ ወደ ፓኪስታን ካራቺ በሳምንት 4 ጊዜ የሚያደርገው በረራ የሀገራቱን ግንኙነት ይበልጥ እንዳሳደገውም ጠቅሰዋል።
We have a close cooperation on the multilateral affairs. በተለያዩ ጉዳዮች በቅርበት እየሰራን ነው። በንግዱም ቢሆን ጠንካራ ግንኙነት አለን። የሁለትዮሽ የንግድ ልውውጣችንን ለማሳደግ የሚያስችል ትልቅ አቅም አለን። በቢዝነስና በፓርላማ በኩል ያለንን መቀራረብ ማሳደግ እንፈልጋለን። በቱሪዝሙም ቢሆን በጋራ እየሰራን ነው። ኢትዮጵያ አየር መንገድ ወደ ፓኪስታን የሚያደርገውን የበረራ ብዛትም ማሳደግ እንፈልጋለን። ይህ ደግሞ በፓኪስታንና በአፍሪካ አህጉር መካከል ያለውን ግንኙነት የበለጠ ያሻሽለዋል። A chapter of connectivity between Pakistan and Africa. የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነጎ በበኩላቸው ኢትዮጵያ ከፓኪስታን ጋር ያላትን ወዳጅነት የበለጠ የማጠናከር ፍላጎት እንዳላት ተናግረዋል። የሁለቱ ሀገራት ፓርላማዎችም በጋራ በመስራት የህዝብ ለህዝብ ተሰስር መፍጠር ይጠበቅባቸዋል ብለዋል። ለረጅም ጊዜ ኤምባሲ አልነበረንም ግን አሁን ካለፉት ሁለት አመታት ወዲህ አምባሳደር ዛለን ሌላ ከዛ በፊት ከሌላዎች ሀገሮች ነው ሰራይ ነበረው ፓኪስታን ግን ለረጅም ጊዜ አዲስ አበባ ውስጥ ኤምባሲ ያለው በሁለቱ ሀገሮች ማከለ ያለው ግንኙነት እየተጠናከረ እንዲሄድ በተለይ በንግድ ሁለቱ ሀገሮች የሚለዋወጡት ብዙውን ንግዶች ሊን ብዙ አይተሞች ሊኖሩ ይችላሉ እኛ ወደ ፓኪስታን ምንልከው እኛም ደግሞ ኢትዮጵያም ከዛ የምትገዛቸው የኢንዱስትሪ ቃዎች አሉ። በዚህ ልንተባበር እንችላለን። ሌላው የሁለቱ ፓርላሜንቶች መሀከል ያለው ግንኙነት እንዲጠናከርና የልምድ ልውውጥም እንዲያደርጉ ቪዚትም ኤክስቼንጅ እንዲያደርጉ ተነጋግረናል። ባለፉት 6 ወራት በገጠርና በከተማ የህዝብ ተጠቃሚነትን ለማረጋገጥ የተከናወኑ የልማት ስራዎች መልካም ውጤት የተገኘባቸው እንደነበሩ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ገለጹ። የደቡብ ኢትዮጵያ ክልል ምክር ቤት መደበኛ ጉባኤውን በአርባ ምንጭ ከተማ እያካሄደ ይገኛል። ሚካኤል ገዙ ተጨማሪ ያለው። የደቡብ ኢትዮጵያ ክልል ምክር ቤት 6ኛ ዙር 3ኛ ዓመት የሥራ ዘመን 2ኛ መደበኛ ጉባኤ ዛሬን ጨምሮ ለቀጣዮቹ 2 ቀናት ይካሄዳል። ምክር ቤቱ የክልሉ መንግስት የ2016 በጀት ዓመት የመጀመሪያ ግማሽ ዓመት እቅድ አፈጻጸም ላይ የሚመክር ሲሆን የተለያዩ አዋጆችና ደንቦችን ጨምሮ የአንድ የምክር ቤት አባል ያለመከሰስ መብት ላይ ተወያይቶ ውሳኔ ማሳለፍን የተመለከቱ አጀንዳዎችን ይዟል። በጉባኤው መክፈቻ ላይ ንግግር ያደረጉት የክልሉ ምክር ቤት ዋና አፈ ጉባኤ ጸሐይ ወራሳ ምክር ቤቱ በቋሚ ኮሚቴዎች አማካኝነት ተገቢውን የክትትልና ቁጥጥር ስራ ማከናወኑን ተናግረዋል። ያስፈጻሚ የህግ ተርጓሚና ተጠሪ ተቋማትን እቅድ የግማሽ ዓመት አፈጻጸም ሪፖርት የተቋማቱ ማናጅመንት አካላት ጋር በመገምገም እና አፈጻጸሞችን በመስክ ምልከታ በማድረግ የተለዩ ጉዳዮች ላይ ግብረ መልስ በመስጠት ከዋና ዋና ግቦች አንጻር የ31 ተቋማት ደረጃ የማውጣት ስራ በልዩ ልዩ አዋጆችና ደንቦች አወጣጦች ዙሪያ ከክልሉ ህዝብ ተጠቃሚነት አንጻር በይዘቱ ላይ ተገቢውን ምርመራና የማማከር የቀጣይ ተቋሚ አቅጣጫዎችን በማመላከት የክትትልና ቁጥጥር ስራውን በተገቢው እየመራ ይገኛል። ምክር ቤቱ በመጀመሪያ ቀን ውሎ በአስፈጻሚ ተቋማት የግማሽ ዓመት ስራ አፈጻጸም ላይ መክሯል። ሪፖርቱን ለምክር ቤቱ ያቀረቡት የክልሉ ርዕሰ መስተዳድር ጥላሁን ከበደ ክልሉ በአዲስ መልክ ተዋቀረ ወዲህ በባለፉት 6 ወራት በተሟላ መንገድ ወደ ስራ ለመግባት የሚያስችሉ ስራዎች መከናወናቸውን አመልክተዋል። የክልሉ መንግስት የሽግግር ጊዜ እቅድ በማዘጋጀት በተለይም ከህገ መንግስት መልስ ያሉትን ህጎችን የማውጣት መደበኛ የልማትና መልካም አስተዳደር ስራዎች ጊዜና ሀብትን ባገናዘበ መንገድ ተግባራት በብቃት በመምራት 6ቱንም የክልል ማዕከላትን በማደራጀት በአዲስ አስተሳሰብና እሳቤ ጸጋዎቻችንን ከመለየት እስከ ሀብት መፍጠር ፈተናዎችን ወደ እድል በመቀየር የተረጋጋና ውጤታማ ጊዜያትን አሳልፈናል። በገጠርና በከተማ የህዝብ ተጠቃሚነትን ለማረጋገጥ የተከናወኑ የልማት ስራዎች መልካም ውጤት የተገኘባቸው እንደነበርም ርዕሰ መስተዳድሩ አስረድተዋል። በከተማና በገጠር የሚሰሩ ስራዎች በተለይም የህዝብ ተጠቃሚነትን ለማረጋገጥ ያስችል ዘንድ የልማት ስራዎች ትርጉም ተሰጥተው እየተመሩ የተለያዩ የአቅም ግንባታ ተግባራትም ሁሉንም ባሳተፈ መንገድ ተከናውነዋል። የህዝቦች አብሮነትን ማጠናከር ላይ ትኩረት ያደረጉ ስራዎች ስለመከናወናቸውም ተገልጿል። የጋራ አጀንዳዎቻችን የገዢ ትርክትን በማስረጽ ከምንም በላይ ትርጉም ባለው መንገድ ክልላችን የመቻቻል ተምሳሌት ስለመሆኑ ማረጋገጫ የሚሆን ተግባራትና የህዝብ ለህዝብ ትስስር የማጠናከር ስኬታማ ስራዎች ተከናውነዋል። አሽሀዱ አላ ኢላሃ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለስጋ ከሆነው ክርክር ሕይወትን ለማሸነፍ ከሚደረገው የዓለም ግብግብ ከፍ ብለን ስለ ራስ፣ ስለ ቤተሰብ፣ ስለ ሀገር ለማሰብና ለመጸለይ ተላላቆቹ የሮመዳንና የአብይ ጾም ወራት እነሆ ቀርበዋል። ወደ ፍጣሪ መመለስ ለነፍስ ወደ መኖር በሚያደሉት የጾም ጊዜያት ከተጎዱ ከተቸገሩ ከታረዙና ከተራቡት ጋር በመደጋገፍ የሚያልቅ ጊዜ ለቤተ እምነቶቹ ምእመናን ይሁን። መልካም የጾም ወራት። ኢቲቪ 57 ቀጥሏል። ተመልካቾች ወደ ተከታዩ ዜና አልፋለሁ። ሶስት ኩባንያዎች በኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ብቻ ይሰጥ የነበረውን የመልቲ ሞዳል ትራንስፖርት አገልግሎት እንዲሰጡ ፈቃድ ተሰጣቸው። በሎጂስቲክስ መልቲ ሞዳል አገልግሎት ተጨማሪ ኩባንያዎች መሳተፋቸው ኢኮኖሚውን ለማሳደግ ሚና ይኖረዋል ተብሏል። ዋለልኝ ታምር ተጨማሪ አለው። የመልቲ ሞዳል ትራንስፖርት የመርከብ የየብስና ሌሎችም የትራንስፖርት አማራጮች ባንድ ላይ የሚሰጡበት ነው። በኢትዮጵያ ባለፉት አመታት የመልቲ ሞዳል ትራንስፖርትን በብቸኝነት ሲሰጥ የነበረው የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ነበር። ይህም በሎጂስቲክስ ዘርፍ በተሰማሩ የግል አንቀሳቃሾች ቅሬታ ሲቀርብበት የነበረ በመሆኑ ዘርፉን ለውድድር ክፍት በማድረግ አቅም ያላቸውን ኩባንያዎች ለመምረጥ የኢትዮጵያ ማሪታይም ባለስልጣን ጨረታ አውጥቶ ሲያወዳድር ቆይቷል። በዚህም ዘርፍ ለመሰማራት 3 ሀገር በቀል ድርጅቶች ማለፋቸው ይፋ ተደርጓል። የሎጂስቲክስ መልቲ ሞዳል አገልግሎትን ማሻሻል ለኢኮኖሚው እድገት የጎላ ሚና እንዳለው የተናገሩት የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ በተለይም በዘርፉ ፈጣን አገልግሎት ለመስጠት እንደሚቻል ነው የተከሱት። በዚህ ዘርፍ የሚሰማሩ ኩባንያዎችም ለአገልግሎቱ መሻሻል የሚኖራቸውን ሚና እንዲወጡ አሳስበዋል። ለኢትዮጵያ ኢኮኖሚ እድገት፣ ለኢትዮጵያ ብልጽግና፣ ለኢትዮጵያ የሴክተሩ መሻሻል ብላችሁ አስፈላጊውን ሁሉ እንድትታረጉ እና የሚጠበቅባችሁን እንድትወጡ ልምድ እንድትወስዱ አቅማችሁን እንድታሳድጉ እና ኢትዮጵያን ሎጂስቲክስ እንድታዘመኑ በጋራ ሆነን የዘመነ የተቀላጠፈና በዓለም ተወዳዳሪ የሆነ የሎጂስቲክስ ስርዓት በጋራ እንድንገነባ ጥሬን አስተላልፋለሁ። የኢትዮጵያ ማሪታይም ባለስልጣን ዋና ዳይሬክተር አብዱል በር ሸምሱ ሌሎች ተቋማትን በመልቲ ሞዳል ትራንስፖርት አገልግሎት ማሳተፍ ዘርፉን ለመለወጥ የሚደረግ አንዱ ማሳያ መሆኑን ተናግረዋል። ተወዳዳሪና ውጤታማ እንዲሁም ተጠቃሚው አማራጭ ለመስጠት ዘርፉ ለሌሎች ድርጅቶች ክፍት የማድረግ አስፈላጊነት ላይ መንግስት ጠንካራ አቋም በመያዙ ዘርፉ ለውድድሩ ለግል ዘርፉ ክፍት እንዲሆን ተደርጓል። በሎጂስቲክስ ዘርፍ ያለውን አገልግሎት በጥራትም በፍጥነትም ተወዳዳሪ እንደሚሆኑ የአሸናፊ ተቋማቱ አመራሮች ገልጸዋል። ካምፓኒዎቹ ለራሳቸው ይጠቀማሉ፣ አገር የሚጠቀማል፣ ኢንተርናሽናል ማርኬቱም ደግሞ ይሰፋል ማለት ነው። ብዙ ኦፕሬተሮች ባለ ቁጥር አብዛኛው የነገሮች ዋጋ ውድነት የሎጂስቲክስ ኢንፊሽንሲ ነው። በአብዛኛው ይህን ማሻሻል ማለት በዋጋም ላይ የመረጋጋት ነገር ሊፈጥር ይችላል። የራሱን ኢንፍሌሽንም ሊቀንስ ይችላል። እቃዎች ቶሎ ሊመጡ ይችላሉ። ወደብ ላይ የምንከፍለውን ነገር ሊቀንስ ይችላል። የሎጂስቲክስ አፈጻጸምን የማሳደግ የማዘመን ለተጠቃሚው በበለጠ አገልግሎት ተደራሽ የመሆን ኃላፊነት አለብን። ይሄንን ሙሉ ኃላፊነት ወስደን ብቃታችን ተረጋግጦ ነው የገባ ነው። ጊዜውን ያፋጠነ ዋጋ በመቀነስ ኳሊቲ ያለው ሰርቪስ ለመስጠት የገባንበትና ወደ ስራ ከዛሬ በኋላ ለመግዛት ዝግጁ ሆነን የመጣን ድርጅት ነን። ተቋማቱም በቂ ልምድ እንዳላቸውና በቅርቡ ወደ ተግባር እንደሚገቡ ታውቋል። የታራሚዎችን ሰብአዊ መብት ለማረጋገጥ ባለፉት 5 ዓመታት በርካታ ስራዎች መሰራታቸውን የፌዴራል ማረሚያ ቤት ኮሚሽን ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ በታራሚዎች ሰብአዊ አያያዝ ላይ መሻሻሎች ቢታዩም አሁንም በርካታ መስተካከል ያለባቸው ጉዳዮች አሉ ብሏል። ሰለሞን ከበደ ዝርዝር አለው። መብት አያያዝ ላይ ጥያቄ ከሚነሳባቸው ተቋማት መካከል ማረሚያ ቤቶች ይገኙበታል። በተለይም ከለውጡ በፊት ከፍተኛ የሰብአዊ መብት ጥሰቶች ይፈጸምባቸው እንደነበር በተደጋጋሚ ይጠቀሳል። አሁን ላይ ታዲያ እነዚህ ማረሚያ ቤቶች ላይ ሲስተዋሉ የነበሩ ችግሮችን በመቅረፍ ሀገሪቱ የፈረመቻቸውን ዓለም አቀፍ ስምምነቶችና የሕገ መንግስቱን ድንጋጌዎች በመተግበር ላይ እንደሆነች ተገልጿል። የሰብአዊ መብት አያያዙን በተከታታይ የሚገመግመው የኢትዮጵያ ሰብአዊ መብቶች ኮሚሽንም ለውጦችን ተመልክቻለሁ ብሏል።
የምግብ በጀት መጨመር አካላዊ ጥቃቶችን በተመለከተ ያለውን ቁጥጥር ማጥበቅ የተቋረጠውን የነጻ ህክምና በተለይም ከኢትዮጵያ ሰብአዊ መብቶች ኮሚሽን ጉትጎታና ውትወታ አስተዋጽኦ ጋር እንደገና መጀመሩ የመኝታ አገልግሎቶችና ሌሎች ቁሳቁሶች መሻሻል ለታረመች የሚሰጡ ትምርትና ስልጠናዎቹ የሚሰጡ ስልጠናዎች መኖሩ ታረመች የሚገመኙበት ቀናትን መጨመሩ እንደ በጎና እንደ ጥሩ ተመክሮች አይተናቸዋል። የፌደራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ ኮሚሽኑ ባለፉት 5 አመታት የሰባዊ መብት አያያዝን ለማሻሻል ሰፊ ስራዎችን ስለማከናወኑ ገልጿል። ይሄ ባሁኑ ጊዜ በጣም ተስተካክሎ መሰረታዊ ፍላጎታቸው የማረም ማነስ ስራዎች የጥበቃና ደህንነት ስራቸው እጅግ በተሻለ ደረጃ ያለበት ሁኔታ አለ። አንዱ ከዚህ የምናየው አሁንም ሰባዊ መብት ላይ መቼም ቢሆን ወደ ድርድር አንቀርብ ብለናል። የአቅም ጉዳይና መፈጸም ላይ ጊዜ ያልወሰደ ካልሆነ በቀር ይህንን በተሟላ ለማድረግ በጣም ትልቅ ተጨባጭ ተመክሮ ካለው ጋር ንጽጽር ሲደረግ ያገኘንበት ሁኔታ አለ። ማረሚያ ቤቶች ከበፊቱ የተሻለ አያያዝ ቢስተዋልባቸውም ሊስተካከሉ የሚገቡ ጉዳዮች ግን እንዳሉ የኢትዮጵያ ሰብአዊ መብቶች ኮሚሽን ይገልጻል። ወደፊት መሻሻል ይኖርባቸዋል ብለን ያቀረብናቸው ነጥቦች አንድ የታራሚዎችን የመረጃ አያያዝን በተመለከተ በቴክኖሎጂ የታገዘ የዳታ ቤዝ መገንባት ይኖርበታል ብለናል። የማረሚያ ቤቶች መጨናነቅ መቀነስ አስፈላጊ ነው። የምግብ በጀቱን በእርግጥ ጨምሯል። የምግብ በጀቱ ግን ከገበያ ዋጋ ጋር ተመጣጣኝ ባለመሆኑ አሁንም ተመጣጣኝ ማድረግ ያስፈልጋል ብለናል። የሕክምና ቁሳቁሶችን የሕክምና አገልግሎትን የመድኃኒትን በተመለከተ መሻሻል ያለባቸው ጉዳዮች ናቸው። የውሃ አቅርቦት መሻሻል አለበት። ፌዴራል ማረሚያ ቤት ኮሚሽን በማረሚያ ቤቶች የተሻለ የታራሚዎች ሰብአዊ አያያዝን ለማረጋገጥ የመረጃ ቋትን ከማደራጀት ጀምሮ ሌሎች ስራዎችንም ከአጋር አካላት ጋር እያደረገ ስለመሆኑ ኮሚሽኑ አስታውቋል። ከዚሁ ጋር በተያያዘ ማረሚያ ቤቶች ካለፈው ስህተት በመማር የታራሚዎችን ሰብአዊ መብት ማረጋገጥና በሙያ በትምህርት እንዲሁም በስነ ምግባር የታነጹ ዜጎችን ወደ ማህበረሰቡ መቀላቀል እንዳለባቸው ተገልጿል። በሶማሌ ክልል ከፍተኛ የሰብአዊ መብት ጥሰት ይፈጸምበት የነበረው ጄል ኦጋዴን እስር ቤትና ክልሉ አዲስ የገነባው ማረሚያ ቤት ጉብኝት ተደርጎበታል። ሰለሞን ከበደ። በሶማሌ ክልል ህዝብ ዘንድ ለበርካታ አመታት እንደ ማሰቂያ ምሳሌ የሚወሰድ ነው ጄል ኦጋዴን የተሰኘው እስር ቤት። ከጥቂት አመታት በፊት በርካቶችን ለአካልና ስነ ልቦና ጉዳት ከመዳረግ ባለፈ ለህይወት ህልፈት ሲዳረግ የቆየው ይህ ቦታ የቅርብ ጊዜ ትዝታ ነው። ኢሰብአዊ ድርጊቶች ሰፍኖበት የኖረው ጄል ኦጋዴን ዛሬ ላይ የሶማሌ ክልል አዲስ ማረሚያ ቤት በመገንባት ካለፈው ለመማሪያ ይሆን ዘንድ ወደ ሙዚየምነት እንዲቀየር አድርጓል። ከሰሞኑ ሙዚየሙን የጎበኙት የፌዴራልና የክልል ማረሚያ ቤት ከፍተኛ አመራሮች ያለፈው መጥፎ ታሪክ መደገም የሌለበት ነው ብለዋል። እንዲህ አይነት ስራዎቹን የሚሰራ የሚያስብ ቢኖር ለወደፊት ከህግ ተጠያቂነት እንደማመልጥም ለማሳያ ስለሆነ ይሄ እንደ ትምህርት መጥፎ ቢሆን ከመጥፎ ትልቅ ትምህርት ነው የሚወሰደው፣ ዳግም እንዳይደገም ለማድረግ ህግ በላይነት እንዲረጋገጥ ለማድረግ። ስለዚህ ከዚህ ልምድ መለዋወጫ ነው። ሰው በማወቅ የሚባለው በማወቅ ወደ ማረሚያ ይገባል። ማረሚያ የገባው ሰው ታርሞ ታንጾ ወንጀልን የምጠላ ልማትን የሚወድ ዜጋ አድርገው ማውጣት የማረሚያ ቤቶች ትልቁ ራዕይ ነው። ያ ማድረግ ሲገባቸው የቀድሞ ባለስልጣናት እነዚህ ታራሚዎች ላይ የፈጸመውን ድርጊት ሳይ እጅግ በጣም ነው የቆጨኝ ያሳዘነኝ። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ ክልሉ አዲስ ማረሚያ ከመገንባቱ ባለፈ ስር ነቀል የሰብአዊ መብት አያያዝ ለውጥ ተደርጓል ይላሉ። ሙሉ በሙሉ መንግስት ኃላፊነት ወስዶ በአጭር ጊዜ የማረሚያ ማዕከሉን ወደ ሌላ ቦታ ቀይሮታል። በዚህ እንግዲህ የለውጥ መነሻ አድርጎ የክልሉ መንግስት ከፌደራል መንግስት ጋር በመቀናጀት በመውሰዱ በእውነት ትልቅ አራነት ያለበት፣ በተለይም ደግሞ ሰብአዊ መብትን በተመለከተ ስር ነቀል የሆነ መንግስታችን እርምጃ በመውሰድ በማስተካከሉ ነው። ክልሉ ባስገነባው አዲስ ማረሚያ ቤት ታራሚ የሆኑ ዜጎችም
بطروا اياز لين دمي جنيو نام يتلي ايو تمرت الناسل تانوچن ايو سرو مونون قل سوال ده طرو نگر بك اول لم نگر انسو نو من كباكب انيام دامو بدن بتمارنا ياتفان تفات انما اللي سار لين حاكم بوتا دمو بتعمل يسيالينو عندي كتاممي ازي كالچالوم وراو بكا كتا ورا رفرالنو تلو تلو ميادرس سلازي بتعم ليت يارينو بفلكه وسات متو متيك يشلال بيسب بذا بكلم قطرو كاله فرد بيت قطرو يازلال ورقته يمطال ازي ورقته اندمطا اندزي كلي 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 اندزي قطرو الله انا بذا سات تزغاج ساعتهم ساعتهم طبقو نزي ميدو عند ساعتهم دقيقه انت يا سالفبل بتمرتم ياو انمارالن اسك 12 كفل اون ياو كلهم يتمارو نو غماشو زي مويا يمارال غماشو تمرت يتمارو نو بتمرت بكل تعريف نو በደሞዝም ማለን ይሰጠናል ደሞዝም ታራሚዎቹ በሙያና ስነ ምግባር ታንጸው ወደ ማህበረሰቡ በመከላከል ወንጀል ለመከላከልና አራያ ለመሆን ዝግጁ ሆነናልን ብለዋል ተመልካቾቻችን አሁን ወደ ሜትሮሎጂ ዘገባችን ነው ምናልፈው ባለሙያዋ ሳምራይት አበበ ታቀርብልናለች አመሰግናለሁ በዛሬው ሎ የነበረውን ያየር ሁኔታ ስንመለከት በመስራቅ ትግራይ መካከለኛና መስራቅ አማራ ምዕራብ መካከለኛ ደቡብና መስራቅ ኦሮሚያ እንደዚሁም በደቡብ ምዕራብ ኢትዮጵያ የተስፋፋ የደመና ሽፋን ነበራቸው በነገውለትም የበልግ ዝናብ ተጠቃሚ በሆኑት ያገራችን አካባቢዎች ላይ ተጠናከረ የደመና ሽፋን እንደሚኖራቸው የትንበያ ምንጮቻችን ያመለክታሉ ከዚሁም ጋር ተያይዞ በሰሜንና ደቡብ ወሎ በመስራቅ ጎጃም በምዕራብ መካከለኛ መስራቅና ደቡብ ኦሮሚያ በደቡብ ምዕራብ ኢትዮጵያ እንደዚሁም በሲዳማ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ በተጨማሪም በጥቂት የምስራቅ አማራና ደቡብ ምዕራብ ኢትዮጵያ አካባቢዎች ላይ ደግሞ ከባድ መጠን ያለው ዝናብ ይጠበቃል በመጨረሻም በነገውለት ባንዳንድ ዋና ዋና ከተሞችና የቱሪስት መዳረሻ በሆኑ የሀገሪቱ አካባቢዎች ላይ የሚኖረውን ያየር ሁኔታ ስንመለከት በሐረር ነቀምት አርባ ምንጭና ሐዋሳ ቀላል ዝናብ በባህር ዳር አዳማ ጅማና ላሊበላ ቀላል ዝናብ እንደዚሁም በጋምቤላ ቀላል ዝናብ በሰመራና ጎዴ ደመናማ ሆኖ ይላሉ ለለቶ የነበረን ያየር ትንበያ መረጃ ይሄን ይመስል ነበር መልካም ምሽት የአሜሪካ ወታደራዊ መርከብ በጋዛ ግዛት የባህር ዳርቻ ለመገንባት መሳሪያዎችን ጭኖ ጉዞ መጀመሩ ተገለጸ እነዚህንና ሌሎች ዓለም አቀፍ ዘገባዎችን ደግሞ ሪፖርተራችን ተግስቱ ቦቼ በ120 ሰከንዶች ያቀርብልናል የአሜሪካው ተደራዊ መርከብ በጋዛ ግዛት የባህር ዳርቻ ለመገንባት መሳሪያዎችን ጭኖ መጓዝ መጀመሩ ተገለጸ። የአሜሪካ የድጋፍ መርከቧ በቨርጂኒያ ግዛት በሳቱርዳ ከመገኝ የጦር ሰፈር ተነስተ ነው ወደ መካከለኛው አቅጣጫ መጓዝ የጀመረችው። ከቀናት በፊት ፕሬዝዳንት ጆ ባይደን አሜሪካ በባህር ወደ ጋዛ እርዳታ ለማግኘት ተንሳፋፊ ወደብ እንደምትገነባ መናገራቸው ይታወሳል ሲል ቢቢሲ ዘግቧል። ከሃያ በላይ ሀገራት የተሳተፉበት የወታደራዊ ልምምድ በኬንያ ተካሄደ። የልምምዱ ዓላማ በመስራቅ አፍሪካ የሚገኙ አሸባሪ ቡድኖችን በጋራ ለመከላከል ያለመ ነው። በወታደራዊ ልምምድ የተሳተፉ ሀገራት የቀጠናው ሰላምን በዘላቂነት ለማረጋገጥ በሚያስችሉ ጉዳዮች መክረዋል። እንደነዚህ አይነት በትብብር የሚደረግ ልምምድ በቀጠናው የመጀመሪያ ጊዜ ሲሆን ለአካባቢው ሰላም ወሳኝ ምዕራፍ ነው ተብሏል ሲል VOA ዘግቧል።